ያ ደስ ይላል እንግዲህ ያ አገልግሎት ያ ህብረተሰብ ስታገለግል እንግዲህ ምንም እንኳን ረፍት ካን ቢሆንም መተን ተቀመጮቻችን ስናገለግል እንግዲህ ከፍተኛ ደስታ ነው የሚሰማው መታደልም ነው እንደዚህ አይነት አጋጣሚና አግኝቶ ማገልገል መታደልም ነው ስለዚህ ያው እንግዲህ እንዳመራር ቀዳሚም ሁድም ቢሆን የረፍት ቀን አይደለም ስራ ይኖራል ግን ከዛ በዘለለ ተጨማሪ ኮሚትመንት የሚወሰድበት ነው ይህ የካቲት 12 ሆስፒታል ሜዲካል ኮሌጅ 100ኛ ዓመት የምስረታ በዓሉን ታሳቢ በማድረግ ባዘጋጀው የበጎ ፍቃድ አገልግሎት ተሳታፊ የሆኑ የጤና ባለሙያዎች ያጋሩን ሐሳብ ነው። 100 ዓመት ያስቆጠረው ሆስፒታሉ የምስረታ በዓሉን ለማሰብ ካዘጋጃቸው የተለያዩ መራግብሮች መካከል ዛሬ አስጀመረውና በርካቶችን ለመድረስ ያለመበት የቀዶ ህክምና አገልግሎቱ በልዩነት የሚነሳ ሆኗል። የካቲት 12 ሆስፒታል ከተመሰረተ 100ኛ ዓመቱን ያከበረ ነው የሚገኘው። ይሄንን ክብረ በዓል ሲያደርግ እንግዲህ የተለያዩ አገልግሎቶችን ለማህበረሰቡ በመስጠት ነው ያከበረ ያለው። አንዱ እንግዲህ አሁን ምን ገኘው በኦፕሬሽን ክፍል ውስጥ ነው። አንዱ ቀዶ ህክምና ወረፋ እየጠበቁ ያሉት አካሚዎችን ወረፋቸውን ቀንሶ ቶሎ ህክምና እንዲያገኙ ለማድረግ ቅዳሜ በተከታታይ ሳምንታት የሚደረግ የቀዶ ህክምና ፕሮግራም እንግዲህ ዛሬ ተጀምሯል። ይሄም በዚሁ በካቲት 12 ሆስፒታል ሜዲካል ኮሌጅና የዛው አካል በሆነው በዶክተር አበበች ጎበና እናቶችና ህጻናት ሆስፒታል የሚሰራ ሲሆን ዛሬ ብቻም ወደ 40 ቀዶ ህክምና ለመስራት ተጀምሯል። በክረምቱ ዘውትር ቅዳሜ መሰል አገልግሎቶችን ለመስጠት ዛሬ በይፋ የጀመረው የቀዶ ህክምና አገልግሎት በህክምና ሙያ ባላፊነት ያሉትን ጨምሮ የተለያዩ ተቋማትን በመምራት የሚገኙ አካላትን በማሳተፍ ሙያዊ አበርክቷቸውን እንዲወጡ አስቻይ ሁኔታን የፈጠረ ነው። በዚህም የጤና ሚኒስትር ዶክተር ሊያ ታደሰ፣ የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላን ጨምሮ የተለያዩ የዘርፉ ባለሙያዎች በዚህ በጎ ፍቃድ አገልግሎት ተሳታፊ ሆኗል። ይሄ እንግዲህ ዛሬ ብቻ ተሰርቶ የሚቆም ሳይሆን ቅዳሜ የበርካቶች ባለሙያዎችና ኃላፊዎች የረፍት ቀን ከመሆኑ ጋር ተያይዞ ቅዳሜን እንግዲህ ለህብረተሰባችንን ለማገልገል ባህል አርገን እንድንቀጥል ዛሬ ላውንች ብናረግም ዛሬ ተሰርቶ የሚቆም ሳይሆን በሌሎችም ሆስፒታሎቻችን እንዲስፋፋ እናረጋለን። እንዲሁም ይሄም ቀጣይነት እንዲኖረውና አንዱም የክረምት በጎ ፍቃድን ማሳያ የረፍት ቀናቸውን ባለሙያዎች ኃላፊዎች እኛም እየመጣን ምናገለግልበትን ቀን ነው ዛሬ እንግዲህ ያስጀመር ነው። በቀዳሜና እሁድ በመደበኛነት ድንገተኛ ካልሆነ እንደዚህ አይነት ህክምናዎች አይሰጡም። ይሄን ግን በመጨመር እንግዲህ ባለሙያዎችና ሆስፒታሎቹ በበጎ ፍቃደኝነት የራሳቸውን ጊዜ ሰጥተው ነው እንግዲህ ይሄን እየሰሩ ያሉት። ይሄ እንግዲህ ትልቅ የበጎ ፍቃደኝነትን ባህልም የሚያሳድግ ለማህበረሰቡም ትልቅ ጤናው ላይ ትልቅ ተጽዕኖ የሚያመጣ አስተዋጽኦ የሚያመጣ ነው ማለት ነው። ያቀድነው በቀዳሜ ቀን 40 ሰርጀሪዎችን እንሰራለን። እነዚህ ሰርጀሪዎች ሀገሪቱ ውስጥ ያሉ ኃላፊዎች በሙያቸው የሚሳተፉበት የተለያዩ ተቋማት አዲስ አበባ ውስጥ ያሉ ኃላፊዎች መጥተው በሙያቸው የሚሳተፉበትና የእኛም ተቋም ባለሙያዎች አብረው በጋራ የሚሰሯቸው ሰርጀሪዎች ይሆናሉ። ይህንን የምናደርግበት ዋነኛው ዓላማ ሀገራችን ከፍተኛ የሆነ ቀዶ ጥገና የሚጠብቁ ሰዎች አሉና እነሱን በተቻለ ሁኔታ ለማገልገልና የመጠበቅን ርዝማኔ ቀንሶ በተቻለ ፍጥነት ህክምና እንዲያገኙ ለማስቻል በዛሬው ዕለት ብቻ 40 ለሚሆኑ ታካሚዎች የቀዶ ህክምና አገልግሎት ለመስጠት እቅድ የተያዘለት መሆኑ በተለይ ወረፋ በመጠበቅ ላይ ለሚገኙ ታካሚዎች ያለውን ሂደት በማቃለሉ ረገድ ትልቅ አበርክቶ ይኖራል ነው የተባለው። እንዲያለን የበጎ ፍቃድ አገልግሎት ቀጣይነቱን ማረጋገጥና በሌሎች የጤና ተቋማትም ልማዱን ማስፋት እንደሚገባም ተጠይቋል። የበሽተኞች የጠበቃው የትሊግስት አንጻር እሱ ነገር ለማቃለል ህብረተሰባችን ለማገልገል እንግዲህ ይሄን ሰርቪስ እየሰጠን እንገኛለን። እንግዲህ ይሄ ነገር በየሁሉም ሆስፒታል መበረታታት ያለበትና በሁሉም ሆስፒታሎች ይሄን ልምድ ወስደው ተግባራዊ ቢያደርጉት ከፍተኛ የሆነ የመጣውን የበሽተኞችን የመጉላላትና ከፍተኛ ጥበቃ ያለውን አገልግሎት ለማግኘት ያለውን ጥበቃ ይቀንሳል ብለን እናስባለን። 100ኛው ዓመት የምስረታ በዓሉን እያከበረ የሚገኘው የካቲት 12 ሆስፒታል ሜዲካል ኮሌጅ ከቀዶ ህክምና አገልግሎት ባሻገር በተለያዩ መስኮች ማህበራዊ ኃላፊነቱን የሚወጣባቸው ተግባራትን እየከወነ ነው። በደም ልገሳና ማሰባሰብ፣ በችግኝ ተከላ፣ በነጻ የምርመራ አገልግሎት እንዲሁም በአቅመ ደካሞች ቤት እድሳት ተሳትፎ እያደረገ ነው። ይህ እንዳለ ሆኖም ዛሬ በሆስፒታሉ ለሚወለዱ ህፃናት የታላቁ የህዳሴ ግድብ የቦንድ ስጦታም አዘጋጅቷል። የህዳሴ ሙሌት የሚጀመርበት ሰዓት ነውና
በዛሬው ቀን በተቋማችን የሚወለዱ ህፃናት በሙሉ የአንድ ሺህ ብር የቦንድ ግዢ እንፈጽማለን እና እናበረክታለን። ይህንን የምናደርገው አንደኛ ግድቡ ህዝባዊነቱን አስቀጥሎ እንዲሄድ የእኛም የተቋም ኃላፊነት ከመወጣት አንጻር ነው እና የሚወለዱትም ህፃናት ሀገራዊ አንደምታ ኖሯቸው ይዘው እንዲያድጉ ወደፊት ሲያድጉ ትልቅ ሲሆኑ ይህንን ነገር ወደ ኋላ የሚያወሱበትና ያገራቸውንም ፍቅር የሚጨምሩበት ይሆናል ብለን ስላሰብን እሱን እንሰራለን ማለት ነው።